ያው አሁን እንግዲህ በደንብ እዩ እቺ ካልኩሌተር መታለች እቺን ካልኩሌተር እቺን የምትመስል ሰራ ነው ማለት ነው አያችሁ እቺን የምትመስል እነዚህ ነገሮች ለምሳሌ እዚህ ጋር ያሉት ነገሮች በሙሉ በተን ይባላሉ እዚህ ጋር ያሉት ነገሮች ምን ይባላሉ ሪመምበር መጀመሪያ ላይ ጃቫስክሪፕት ምናምን ስንማር በተን ይያልን ነበር የተማርነው ይችኛው ኤምሲ ኤምአር ኤም ፕላስ ኤም ማይነስ ኤምኤስ ኤም አያችሁ ከላይዋ ላይ የሆነች ምልክት አላት እነዚህ ነገሮች በሙሉ ምን እየተባሉ ይጠራሉ በተን ይባላሉ እዚህ ጋር ይችን ነገር የምታወጣልን ጽሁፉን የምታወጣልን ነገር ደግሞ ቴክስት ትባላለች ይችን ነገር አያችኋት ቴክስት ወይም ሌብል ትባላለች ይችን በሌብል መልክ መስራት ወይም ደግሞ በቴክስት መልክ መስራት መጀመሪያ በቴክስት አሳያችኋለሁ ከዛ እንዴት ወደ ሌብል እንቀይረዋለን በደንብ አሳያችኋለሁ ልክ ይሄን የሚመስል ነገር መስራት እንዴት ነው የምንችለው የሚለውን አሁን አሳያችኋለሁ ማለት ነው it will be really interesting አይደል ለመማር ስለዚህ እንዲታያችሁ ሳይድ ባይ ሳይድ ላደርግላችሁ በደንብ ቪዥዋል ስቱዲዮን ስትከፍቱ መጀመሪያ ከማው አሄሪክ 1 second here we go perfect okay ቪዥዋል ስቱዲዮን ስትከፍቱ ቪዥዋል ስቱዲዮ ሲከፈት ምን ይመጣላችኋል እዚህ ጋር ቱል ቦክስ የሚባል አለ ይታያችኋል እቺ ቱል ቦክስ ብትጠፋባችሁ ለምሳሌ አጠፋው ቱል ቦክስ አለኝ እንዳይሆን የለኝም የነንም ላጥፋው ቱል ቦክስ ከጠፋባችሁ ቪው ላይ ሄዳችሁ ቪው የሚላለ ከዛ እዚህ ጋር ቱል ቦክስ የምትላለች በሷ ማምጣት ትችላላችሁ ቪው ላይ ሄዳችሁ ቱል ቦክስ ላችሁ ሁለተኛው ነገር ይሄ ነገር ምን አለ መስሪያ ኤሪያ ነው ወርኪንግ ኤሪያ ይባላል ይሄ ወርኪንግ ኤሪያ ለምሳሌ ክሎዝ ባረገው ወርኪንግ ኤሪያው አለ እንዳይሆን የለም ማለት ቱል ቦክሱ ወርኪንግ ኤሪያው ከሌለ ቱል ቦክሱ አይታይም ስለዚህ እዚህ ጋር በቀኝ በኩል መታችሁ ሶሉሽን ኤክስፕሎረር የሚላል ታያችኋል ሶሉሽን ኤክስፕሎረር የሚል ስለዚህ እዚህ ጋር መታችሁ ፎርም 1 ነው የሚለው ፎርማችን ደብል ክሊክ ታደርጉታላችሁ ታያችሁ ደብል ክሊክ ፎርም 1 የምትላለች ደብል ክሊክ አደረጉት ይሄ ማለት ቅድም ታስታውሱ ከሆነ ሶሉሽን ፍጠርልኝ ብየዋለሁ ሶሉሽኑ ዊክ 1 ፕሮጀክት ነው ያልኩት በሱ ስር ነው ያለው ይሄ ሶሉሽን ቢጠፋባችሁስ ምንድነው የምታደርጉት ነው ከጠፋባችሁ አሁንም ቪው ላይ መታችሁ ሶሉሽን ኤክስፕሎረር የሚላል አያችሁ ሲያመጣልኝ ስለዚህ ይቺ ብትጠፋባችሁ ሶሉሽን ኤክስፕሎረር ላይ ትሄዳላችሁ ሶሉሽን ኤክስፕሎረሩ ቢጠፋ መጀመሪያ ቪው ላይ ትመጣላችሁ ሶሉሽን ኤክስፕሎረር የሚለውን ትነካላችሁ ከዛ ፎርም 1 የምትለዋን ደብል ክሊክ ስታደርጓት ፎርማችሁ መጣችላችሁ ማለት ነው ጉድ ናው ከዚህ ቀጥለን ምንድነው የምናደርገው ካልኩሌተሯ ላይ የምትመስል ነገር መስራት ነው ከኛ የምንፈልገው አይደል ስለዚህ ምን አደርጋለሁ ሳይድ ባይ ሳይድ ላድርጋቸውና ጎን ለጎን አድርጌ እየሰራው ላሳያችሁ ማለት ነው ኦኬ that way you guys will be clear about it ማለት ነው ቻት ካልኩሌተሯ እቺን የምትመስል ካልኩሌተር እዚህ ጋር ልሰራ ነው ማለት ነው እቺን የምትመስል ናው የመጀመሪያው ምን ያስፈልገኛል ይቺን ነገር እቺን ጽሁፏን የምታወጣልኝ ቴክስት ፈልጋለሁ ስለዚህ እዚህ ጋር መታችሁ ቱል ቦክስ ውስጥ ቴክስት የሚል ትፈልጋላችሁ ወደታች እየሄዳችሁ ማለት ነው አሁን ይሄ ሄዴክ ነው አይደል ቴክስት ቻት እዚህ ጋር ቴክስት ቦክስ የምትላለች ይሄ የሚከብዳችሁ ከሆነ እዚህ መጣችሁ ሰርቿ ላይ ቴክስት ብላችሁ ጽፋላችሁ ቴክስት ስትሉ በቴክስት የሚጀምር ነገር በሙሉ ይመጣላችሁ ስለዚህ ቴክስቷን አመጣው እዚህ ጋር አስቀምጥኳት ማለት ነው አያችኋት ቴክስት ስትሆን ከዛ እዚህ ጋር አሮ አለች እቺን አሮ ክሊክ ታረጉና መልታይ ላይን አርግልኝ ትሉታላችሁ መልታይ ላይን ማለት ተለቅ እንዲል ለማድረግ ማለት ነው መልታይ ላይን አርግልኝ አልኩት ክሊክ ታረጉና አራቱንም እቺኛዋን ሳይድ ትጎትቱና እንደዚህ ሆናችሁ ማለት ነው ትራዲሽናል ካልኩሌተር አትመስልም አሁን እቺ ልክ የካልኩሌተር ስም መልክ መጣት ማለት ነው እቺን ረን ባረጋት ኤግዛክትሊ እቺን የምትመስል ካልኩሌተር ግን ይሄኛው ማስገቢያ ማለት እንትን ማውጫ አይነት ነገር ይሆናል ማለት ነው ተመልከቱ አያችኋት እቻት ካልኩሌተር እቻት የድሮ እቺ ማይክሮሶፍት የሰራነች እቺ ነው እየሰራኋት ያለሁት ነች ማለት ነው ጉድ ናው the next step ምንድነው ማድረገው እነዚህን በተኖች መጨመር ማለት ነው ተመልከቱ እዚህ ጋር አንድ በተን አለኝ 2 3 4 5 አለኝ 6 አለኝ ወደ ታች ደግሞ 1 2 3 4 5 6 7 በ6 በ7 የሆነ በተን ያስፈልገኛል ማለት ነው ስለዚህ ሰርች ቦክስ ላይ መጥቼ በተን ብዬ ሰርች ማድረግ እችላለሁ አልበለዚያ እዚህ በተን ምትላለች ስለዚህ በተኗን አመጣትና ጎትታታለሁ የመጀመሪያ ነገር ምንድነው የምታደርጉት በተኗን በትክክል እንዲቻ አድርጋችሁ የመጀመሪያውን በተን ታስተካክላላችሁ ታያችኋል ቻት እቺን ነገር ከፍል አድርጋት ሄሪኮ እንደዛ አደረጋችሁ አይደል ከዛስ ኮንትሮል እና ሲ ወይንም ደግሞ ኮፒ ታረጋላችሁ ይሄንን ራይት ክሊክ ታረጉና ኮፒ ትሉታላችሁ አያችሁት ራይት ክሊክ ኮፒ ከዛ እዚህ ጋር መታችሁ ራይት ክሊክ ፔስት ትሉታላችሁ አንድ አደረኩ ማለት ነው አይደለም ከዛስ ራይት ክሊክ ፔስት አሁንም 3 ሆነ ማለት ነው ራይት ክሊክ ፔስት 4 ሆነ ማለት ነው አይደል ራይት ክሊክ ፔስት 5 ሆነ ማለት ነው አሁን ትልቁ ቻሌንጅ ምንድነው እነዚህ በተኖች በሙሉ ትልልቆች ናቸው አያችሁት ስለዚህ እቺ ነገር እንደው ሰፋ አድርጋት ወይንም ደግሞ ማጥበብ ትችላላችሁ አያችሁት ጠበብ ታረጋታላችሁ አሁን ሁሉም በዚች ሳይዝ እንዲሆንላችሁ ከፈለጋችሁ ምን ታረጋላችሁ ተመልከቱ ይሄንን በሙሉ ይሄንን ተጭናችሁ shiftን ተጭናችሁ ክሊክ ታረጋላችሁ shift ማውዛችሁን ተጭናችሁ ማለት ነው ኦኬ shift ማውዛችሁን ተጭናችሁ ስለዚህ ከመጀመሪያ ከማን ትጀምራላችሁ ተመልከቱ ከመጀመሪያዋ ከምትፈልጓት በተን በዚህ ሳይዝ እንዲሆንልኝ ነው የምፈልገው ስለዚህ shiftን ትጫኑና
ክሊክ ታደርጋላችሁ ከዛ ፎርማት ላይ ሄዳችሁ ሜክ ሴም ሳይዝ የሚል አለ አያችሁት ሴም ሳይዙ ዊድዙም ሄይቱም እንዲሆንልኝ ነው የምፈልገው ብላችሁ ቦዝ የምትለዋን ትመርጣላችሁ አንድ አይነት ሳይዝ አላደረገላችሁም አሁን ስለዚህ ከዚህ በኋላ ቦታ አላችሁ ማለት ነው አሁን እንዴት እንዳደረግኩ አይታችኋል አይደል መጀመሪያ መፈልጋትን በተን ሳይዝ አመጣው ከዛ በሷ አድርግልኝ ያልኩት ማለት ነው አሁን ስንት ሆነ 1 2 3 4 5 ሰርች አለው ሌላ አንደኛ ነው የምጨምረው ራይት ክሊክ አረግና ኮፒ ላትና ከዛስ ፔስት ላታለሁ ከዛ ጎትቻ አመጣታለሁ በደንብ በመካከላቸው አሁን ከላይ እኩል አንድ አይነት ከላይ እንዲሆኑ ሊፈልኩ ተመልከቱ እንዲህ ያደረኩት አሁን የተጣመመ ነው አይደል ለምሳሌ እንደዚህ ቢሆን ማለት ነው ማስተካከል እንዴት ነው የምችለው ብትሉ shiftን ትጫኑና ትነኩታላችሁ shift ክሊክ ነው የምታደርጉት አያችሁ እንደዚህ አድርጋችሁ ፎርማት ላይ ትሄዳላችሁ በደንብ ፎርማት ላይ ሄዳችሁ ከዛስ ሜክ ሰም ሳይዝ ሳይሆን የምትሉት አላይን ነው የምትሉት አላይን ትሉትና ሶሪ እቺ ነገር አይ ቲንክ ፎርሙን መርጫዋለሁ ለዛ ነው እንደዚህ ታረጉና ከዛስ ፎርማት ላይ ትመጣላችሁ አላይን ትሉትና ቶፑን በቶፑ አንድ አይነት አድርግልኝ ትሉታላችሁ አያችሁት አንድ አይነት ሲያደርግላችሁ በትክክል አስተካከለላችሁ ማለት ነው ስለዚህ ስንት በተን ሰራን ማለት ነው 6 እነዚህን ስድስቱንም ኮፒ ለማድረግ ከፈለጋችሁ ሁሉንም ትመርጡታላችሁ shiftን ተጭናችሁ shiftን ተጭኘ ክሊክ አረኩ shiftን ተጭኘ shiftን ሳትለቁ ነው ክሊክ የምታደርጉት ኦኬ ከዛ ራይት ክሊክ ሶሪ shiftን ተጭኘ ይሄው እንደዛ አደረኩኝ ተመልከቱ ኮፒ ለማድረግ ኤዲት ላይ ትሄዱና ኮፒ ትሉታላችሁ ወይንም ደግሞ እዛው በተመረጠው በተን ላይ ራይት ክሊክ ማድረግ ትችላላችሁ እሱ ከባድ ነው የሚሆነው ኤዲት ላይ በሄዳችሁ ኮፒ ትላላችሁ ወይንም ደግሞ ኪቦርዳችሁ ላይ ኮንትሮል እና ሲን ትነካላችሁ ኮፒ አልኩት ከዛስ ውጭ ክሊክ አረግና ራይት ክሊክ አድርጌ ፔስት ለዋለሁ ስድስቱንም አመጣልኝ ማለት ነው አያችሁት እንዴት እንዳመጣልኝ ቢዩቲፉል ከዛስ አሁንም ፔስት አደርገዋለሁ ይሄው እንደገና ሌላ ስድስቱንም አመጣልኝ ጎትታቸዋለሁ ሌላ ፔስት ላድርገው ስድስቱንም አመጣልኝ ጎትተዋለሁ ቢዩቲፉል አይደል ስለዚህ 1 2 3 4 አደረኩት ፔስት አደርገዋለሁ አምስተኛ ማለት ነው ፔስት አደርገዋለሁ ስድስተኛ ማለት ነው እስኪ እናየው አሁን ስንት እንደሆነ ተመልከቱ ታያችኋል አይደል ስለዚህ ስንት ሆነ ማለት ነው ይሄኛው መጀመሪያ ከላይ ያለችዋን እነዚህን ማጥበብ ከፈለኩ ተመልከቱ እዚህ ጋር ክሊክ አድርጋችሁ ትጎትቱና እቺን ነገር ማለት ነው ድራግ ኤንድ ድሮፕ ማድረግ ይችላል እንደዚህ ድራግ ማድረግ ትችላላችሁ ይሄ ማለት ሁሉንም መምረጥ ማለት ነው ከዛ ሁሉንም ከፍ ታደርጉታላችሁ እቺንም ተጭናችሁ እንደይቻ አድርጋችሁ እቺንም ወደ ላይ ተወስዷታላችሁ ሄሪጋው እቺንም እንደዚህ ታደርጉና ወደ ላይ ተወስዷታላችሁ ይሄ እንግዲህ ለነ ዮሐንስ በተለይ ፎቶሾፕ ምናምን የሚሰሩ ሰዎች ኢትስ ስትሬት ፎርዋርድ ማለት ነው ኦኬ ባለፈው እናንተ ስትማሩ ያየው ነበርና that's really very very interesting ማለት ነው ኦኬ ናው እንደዛ አደረኩት አሁን 6 በ6 ነው የሚሆነው እስኪ 1 2 3 4 5 6 ነው ስለዚህ አንድ ያስፈልገኛል ማለት ነው ስለዚህ ፔስት ለዋለሁ ቅድም ኮፒ ያደረኩትን ከዛስ እንደዚህ ያደረኩት ማለት ነው አሁን ከቁጥሮቹ ውጪ ይቺ ካልኩሌተር እና ይቺ ካልኩሌተር ኦልሞስት ተመሳሳይ ናቸው ይታያቸዋል ተመሳሳይ ናቸው አይደል አሁን እስኪ ረን ላርጋትና ነው ያ እቺ ዲፈረንሱ ምንድነው ላያቸው ላይ የተጻፈው ነገር ነው ላያቸው ላይ የተጻፈው ነገር እንዴት እንቀይረዋለን አሁን ሾይ ግን አሁን እኔ እናንተ እንድታዩልኝ የምፈልገው ይቺን የሰራዋት ካልኩሌተር እና ይቺኛዋ ካልኩሌተር ኦልሞስት ተመሳሳይ ናቸው ዶንቲንግ ምንድነው ይሄ ነጭ ነው ባክግራውንዱ ይሄ ግን ግሬ ነው ከዛ በኋላ እዚህ ጋር በጣም ዋይት አለ ላይት የሆነ ዋይት እዚህ ጋር ደግሞ ዳርክ የሆነ ዋይት አለ ከዛስ ይሄኛው ደግሞ እዚህ ጋር ዲስኤብልድ የሆኑ በተኖች አሉ እንዴት ነው የምንቀይራቸው እነሱን እናያለን ማለት ነው እስከዚህ ድረስ ግን ግልጽ ያልሆነለት ሰው ካለ መጠየቅ ይችላል ማለት ነው ለሚስተር